ብዙዎች የሚጠቁበት የሆነ ቡዳ ብለን የምንጠራው አይነ ናስ ስለሱ ጉዳይ ዛሬ ልተነትን መጥቻለሁ። አንድ ሰው በአይን መጠቃቱን የሚያሳዩ ምልክቶች 6 አይነት ምልክቶች አሉ። እነሱንም እተነትናለሁ። እንዲሁም እነዚህ ምልክቶች አንድ ሰው ጋር ከተገኙ እንዴት ነው ከነዛ ነገሮች ሊጸዳና ሊወጣ የሚችለው የሚለውንም እተነትናለሁ። እንዲሁም እንደዚህ አይነ ናስ የተያዙ ሰዎች ወደ ሞት ሊሄዱ ይችላሉ ወይ፣ ለሞትስ ሊያበቃቸው ይችላል ወይ የሚለውንም ልናገር እፈልጋለሁ። እንዲሁም በዚህ በአይነ ናስ የሚጠቁ የሆኑ ሰዎች እነማን ናቸው የሚለውንም እናገራለሁ። እንዲሁም በዚህ በአይነ ናስ መጀመሪያ ከመያዛችን በፊት በምንድን ነው ልንጠነቀቅ የሚገባው የሚለውንም በዚሁ ቪዲዮ ላይ ትንታኔ እሰጥበታለሁ። በመጨረሻም እነማን ናቸው ቡዳ የምንላቸው ወይም ቡዳ ብለን ልንጠራቸው የምንችላቸው ሰዎች እነማን ናቸው የሚለው በጣም አሳሳቢው የሆነውን ጉዳይ በመጨረሻም አስቀምጥላችኋለሁ። እነዚህን ሁሉ ነጥቦች በዚህ ቪዲዮ ላይ ስለምታገኟቸው እስከ መጨረሻ ድረስ መከታተልን እንዳትዘነጉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቤተሰቦች እነሆ ዛሬ በጣም አሳሳቢና በጣም ወሳኝ የሚባል ነጥብ ይዤ ነው የመጣሁት። ምናልባትም አብዛኛዎቻችን በዚህ ጉዳይ ላይ ተጠቅተን ነገር ግን እኛ ሳናቀው በመቅረታችን የተነሳ ብዙ ሐኪም ቤቶች ተመላልሰን ሊሆን ይችላል፣ ብዙ አዋቂ የሚባሉ ቦታዎች ልንሄድ እንችላለን፣ እንዲሁም ብዙ የባህል ሕክምናዎችን ተጠቅመን ሊሆን ይችላል። ዛሬ ግን በዚህ ቪዲዮ ላይ በጣም ትልቅ የሆነን ውጤት ልታገኙበት የምትችሉትን ነጥብ ነው ላነሳላችሁ የምፈልገው። በመጀመሪያም ላነሳላችሁ የምፈልገው ይሄ አይን የሚባለው ወይም ቡዳ የሚባለው አይነ ናስ ተብሎ የሚጠራው ነገር እውነታ ነው ወይስ ደግሞ ይሄ ዝም ብሎ ሰዎች የሚያወሩት ነገር ከአባቶቻችን የመጣ ጉዳይ ነው ብለን ካነሳን ይሄ ሐቂቃ ነው፣ እውነታ ነው። ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች እንደጠቀሱልን ይሄ አይን የሚባለው ነገር አይነ ናስ የሚባለው ነገር በጣም እውነታ የሆነ ጉዳይ ነው። አንድ ሰው ሌላን ሰው ሊበላው ይችላል በአይኑ ማለት ነው። ለምሳሌ አንድ ሐዲስን ለመጥቀስ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት አንዲት ሴት መጣች። ያቺ ወጣት ሴት ፊቷ በጣም የተቃጠለ መስሎ ነበረ የመጣቸው። ከዛም ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ዞር ሲሉ ፊቷ የተለየ ሆኖ ተመለከቱ። በዚህ ሰዓት እንደዚህ አይነት መፍትሄ ተናገሩ። ኢስተርቁ ለሃ ፈኢነ ቢሃ ነዝራ በማለት ተናገሩ። ፈኢነ ቢሃ አልዓይን ማለት ነው። ለሷ ሩቅያ አድርጉላት፣ መድኃኒትን አድርጉላት፣ ከቁርአንና ከሐዲስ የተውጣጡ የሆኑ መድኃኒቶችን አድርጉላት፣ እንዲሁም በሷ ላይ አይን አለባት፣ አይነ ናስ አለባት በማለት ረሱላህ ሰለም ተናገሩ ማለት ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ከመናገራቸው በፊት ፊቷ ላይ ባዕድ ነገር፣ የተለየ ነገር በመመልከታቸው የተነሳ ነው ማለት ነው። ስለዚህ አይነ ናስ የሚባለው ነገር እውነታ እንደሆነ ይሄ ሐዲስ በዋናነት ማስረጃ ሊሆነን ይችላል ማለት ነው። ልክ እንደዚሁም ደግሞ ሌላ ማስረጃ እናምጣ ካልን የነቢዩላህ ዩሱፍ ዓለይሂ ሰላም ቤተሰቦች ያደረጉትን ነገር መጥቀስ እንችላለን። የዩሱፍ ዓለይሂ ሰላም አባት ያዕቁብ ዓለይሂ ሰላም ልጆች ወደ ሚስር በሚሄዱ ሰዓት ምን አላቸው? ላተድኹሉ ሚን ባቢን ዋሂድ አላቸው። በአንድ በር አትግቡ ልጆቼ ሆይ አላቸው። ወድኹሉ ሚን አብዋቢን ሙተፈሪቃ፣ በተለያየ በር ግቡ። በአንድ በር ስትገቡና እንዲሁም የአንድ አባት ልጆች መሆናችሁ ሲታይ አይን ሊወድቅባችሁ ይችላል፣ የሰው አይን ሊበላችሁ ይችላል፣ ሌላ ጣጣና ሌላ ጥቃትን ልታመጡ ትችላላችሁ በማለት የዩሱፍ ዓለይሂ ሰላም አባት ለ11 ወንድ ልጆቹ ምክርን ለግሶ ነበረ። እሺ ወደ ዋናው ሐሳቤ ስገባ እነዛ ምልክቶች እነማን ናቸው? ለምሳሌ አንድ ሰው በአይን ተጎድቷል፣ በሰው አይን ተጎድቷል ወይም አይነ ናስ በልቶታል ብለን ልናስብ ዘንድ ልንናገር ዘንድ ምልክቶች አሉ። እነዛ ምልክቶች ምንድን ምንድን ሊሆኑ ይችላሉ የሚለውን እንግባበት። እነሱም 6 ናቸው። 6 ነጥቦችን አነሳለሁኝ። ከዛም ውጪ አሉ፣ ነገር ግን በዋናነት ያስቀመጥኳቸው 6 ብዬ ነው ማለት ነው። የመጀመሪያውና ዋነኛው ከቤተሰቦቹና ከአካባቢው መራቅ፣ በጣም ባዕድ በሆነ መንገድ ከአካባቢው ሲርቅና ሲጠፋ ያ ሰው የሰው አይን በልቶታል ብለን ልናነሳ እንችላለን ማለት ነው። አንድ ሰው መጀመሪያ ላይ በጣም ሰዎች ጋር የሚቀራረብ የሆነ ሆኖ እንዲሁም ቤተሰቡ ጋር አንድ ላይ ታቅፎ የሚኖር ሆኖ ድንገት በማይታሰብ መንገድ ባህሪው ባልሆነበት መንገድ ድንገት ሲጠፋና ሲገለል ከዛ ከቤተሰብ ማለት ነው። እንደዚህ አይነት ባህሪ ካመጣ አይን በልቶታል ብለን ልናስብ እንችላለን። ሁለተኛው ደግሞ ምንም ምክንያት ሳይኖረው ካለምንም ምክንያት ዝም ብሎ ማልቀስ። ማልቀስ ምክንያት ያስፈልገዋል። ምክንያቶች ከሌሉ ዝም ብሎ ማልቀስ አይቻልም። ለዚህም ደግሞ በአይን የተጠቁ የሆኑ ሰዎች ዝም ብለው ብቻቸውን ሄደው ያለቅሳሉ። ምክንያታቸው ሲጠየቁ ደግሞ ግራ ይገባቸዋል። ምክንያት መናገር እንኳን አይፈልጉም። እንዲሁም መጠየቅም ላይፈልጉ ይችላሉ። ባዕድ የሆነ ባህሪ ያመጣሉ ማለት ነው። በሶስተኛ ደረጃ ደግሞ ብቅ ብቅ የሚል ሰው የነበረ ከሆነ አሁን ላይ ደግሞ ብቅ ብቅ ማለትን አለመፈለግ፣ ለምሳሌ ወደ ዚያራ ሊሆን ይችላል፣ ወይም ወደ መስጂድ ሊሆን ይችላል፣ ወይም ሰዎች ወደሚሰበሰቡበት ቦታ ሊሆን ይችላል፣ ተጠርቶ ወደ ኋላ መቅረትና እንዲሁም ምክንያት ምንም ነገር ምክንያት ማቅረብ የማይችል የሆነ ሰው ማለት ነው። በአራተኛ ደረጃ ደግሞ በጣም ጭንቀታም መሆን፣ በራሱ ጉዳይ ላይ በጣም ጭንቀታም መሆን፣ በተደጋጋሚ ራሱን መታዘብ፣ በተደጋጋሚ የለበሰውን ነገር እንደገና ቼክ ማድረግ፣ በተደጋጋሚ የያዘውን ነገር እንዳልያዘ አድርጎ ማሰብ፣ በተደጋጋሚ ደግሞ ፊቱ ላይ
የሆነ ነገር እንዳለበት አድርጎ የሚያስብ የሆነ ሰው ከሆነ በአይን የተጎዳ ሊሆን እንደሚችል ይናገራሉ ማለት ነው አዋቂዎች። በአምስተኛ ደረጃ ደግሞ በፊት በማይታመምበት መልኩ ሆዱ ብቻውን በሆዱ ላይ ያለው ፓርት ህመም ሲሰማው ማለት ነው። በፊት እንደዛ አይነት ህመም ተሰምቶት ማያቅ ዶክተሮች ምንም ስም ሊያወጡለት ያልቻሉት የሆነ ህመም ሲሆንና እንደዚሁ ቦታዋ ደግሞ ሆድ ላይ ብቻ ሆና ህመሙ በጣም የባሰበት የሚሄድ ከሆነ በአይን ተጠቅቶ እንደሆነ የሚነገር ጉዳይ ነው። ስድስተኛውና የመጨረሻው ብዬ ያስኩላችሁ ደግሞ በጣም ይረሳል ይህ ሰው። በፊት ባልነበረበት ሁኔታ ላይ በጣም የመርሳት ባህሪ አጋጥሞታል። በአሁን ሰዓት ላይ ችላ የማለት ባህሪም አጋጥሞታል። እንደዚህ አይነት ባህሪ ካሳየ በአይን የተጠቃ ሊሆን ይችላል ማለት ነው ይህ ሰው። ከስድስት ምልክቶች አንዱም ሆነ ሁለቱ እንዲሁም ስድስቱም አይነት ምልክቶች አንድ ሰው ላይ ከተገኙ ይህ ሰው በአይን ናስ ተይዞ ወይም በአይን ተጎድቶ ሊሆን ስለሚችል ለዚህ ሰው በፍጥነት መድኃኒት እንዲገኝለት ማድረግ ይቻላል ማለት ነው። አሁን ደግሞ አይን ናስ ተብሎ የሚጠራው በስንት አይነት ይከፈላል ወደሚለው እንግባ። በሶስት አይነት ይከፈላል። የመጀመሪያው አይኑል ሐሲድ ተብሎ የሚጠራ ነው። አይኑል ሐሲድ ማለት አላህ ሱብሓነሁ ወተዓላ በእኛ ላይ ያዋለልን ኒዕማ አለ፣ ዱንያዊ የሆነ ኒዕማ ማለት ነው። ለምሳሌ ሀብትን የመሰለ እንዲሁም ጥሩ የሆነችን ሴት አላህ ሱብሓነሁ ወተዓላ ሰጥቶን ሊሆን ይችላል። ጥሩ ልጆችን ሰጥቶን ሊሆን ይችላል። ጥሩ የሆነ አኗኗርን ሰጥቶን ሊሆን ይችላል። አፊያን ሰጥቶን ሊሆን ይችላል። ሌላ ሰው ሲመለከተን ያ ነገር እሱ ጋር ባለመኖሩ የተነሳ እንዲጠፋብን የማድረግ ባህሪ ማለት ነው። ያ ነገር እኛ ጋር እንዳይኖር የማድረግ ይሄ ሐስድ ይባላል። እሱ ጋር የሌለ እኛ ጋር ያለን ነገር በመመልከት ብቻ በሐስድ ተነሳስቶ ያ ነገር እንዲጠፋ የመፈለግ ሁኔታ ነው። ይሄ የመጀመሪያው። ሁለተኛው ደግሞ አይኑል ሙዕጃባ ተብሎ የሚጠራ ነው። በጣም የሚያስገርም የሆነ ነገር እኛ ጋር ካለ አላህ በሰጠን ኒዕማ ላይ በጣም በመገረማችን የተነሳም አላህ ሱብሓነሁ ወተዓላ ያንን ነገር ሊያጠፋብን ይችላል ማለት ነው። ለምሳሌ ወለውላ ኢዝ ደኸልተ ጀነተከ ቁልተ ማሻአላህ ይላል አላህ ሱብሓነሁ ወተዓላ ታሪኩን ሲያነሳ። ወደ አትክልቶችህ ስትገባ እኮ ማሻአላህ ብለህ ቢሆን ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር ነው። እንግዲህ አትክልቶቹ በጣም አስገረሙት። እሱ ራሱ የሰራቸው አትክልቶች ናቸው። አላህ ሱብሓነሁ ወተዓላ ኒዕማውን ቢያፈስበትን በሱ ላይ ማለት ነው። እነዛን አትክልቶችን ሲመለከት በጣም ተገረመ በራሱ ማለት ነው። ይሄ ሁሉ አትክልት እኮ የኔ ነው፣ እኔ የለፋሁበት ነው በማለት ሲያስብ አላህ ሱብሓነሁ ወተዓላ እንዳልነበር አደረገው ያንን አትክልት ማለት ነው። ቁልተ ማሻአላህ ብለህ ቢሆን ኖሮ ማሻአላህ አላህ ሱብሓነሁ ወተዓላ የሻው ሆነ ብለህ ቢሆን ኖሮ አይንህ አይበላውም ነበር ያን አትክልት ነው። ስለዚህ የራሳችን የሆነ ኒዕማ ራሳችን ልናጠፈው እንችላለን ማለት ነው። ሶስተኛው ደግሞ አልዓይኑል ቃቲላ ብለን የጠራ ነው። አይኑል ቃቲላ ማለት ገዳይ የሆነች አይን ብለን ልንይዝ እንችላለን። እስከ ሞት ድረስ የሚያደርስ ማለት ነው። እኛ ጋር አላህ ሱብሓነሁ ወተዓላ ኒዕማን ሰጥቶን ያንን ኒዕማ በማየታቸው የተነሳ ሰዎች በጣም ይገረማሉ፣ እንዲሁም በጣም ይቀናሉ። እንዲሁም እነሱ ጋር ባለመኖሩና እኛ ጋር በመኖሩ የተነሳ በጣም ይጸጸታሉ። ያ ነገር እኛ ጋር እንዲጠፋም ይፈልጋሉ። እነዚህን አራት ነገሮችን በመፈለጋቸው የተነሳ ፈጣን የሆነና ገዳይ የሆነ አይነ ናስን ሊያመጡብን ሊያስከትሉብን ይችላሉ። ወደ መፍትሄው ስንሄድ እንግዲህ የመጀመሪያው መፍትሄ ብዬ ያስቀመጥኩት ሐዲሳዊ የሆነ መልእክት ያለው ሲሆን አንድ ሰው አይን በአይን ከተጎዳ የጎዳው ሰው ማን እንደሆነ ካወቀ የመጀመሪያው ሊያደርግ የሚገባው ነገር ምንም ሳያመነታ ያ ሰው እንዲታጠብለት ነው ማድረግ ያለበት ማለት ነው። አጠር አድርጌ ለማስረዳት እሞክራለሁኝ። ያ ሰው አይን በልቶታል ይሄንን ሰው ማለት ነው። የተበላው ሰው ማን እንደበላው ካወቀ ቀጥታ ይሄድና የሱን የታጠበበትን ውሃ እንዲሰጠው ያደርጋል ማለት ነው። ለምሳሌ ፊቱን፣ እጆቹን ውዱእ አድርጎ ሙሉ ታጥቦ ሊሆን ይችላል፣ ወይም ደግሞ ሙሉ ጉስል ታጥቦ ሊሆን ይችላል። ሁለት አይነት ንግግር ስላለ ማለት ነው። እዚህ ቦታ ላይ ፊቱን ታጥቦ ተጉመጥምጦ እጁን ታጥቦ ምናምን በአንድ ጣሳ ላይ አድርጎ ያን የተጠቀመበትን ውሃ ለተጎጂው አካል እንዲሰጠው ይደረጋል። ከዛ ተጎጂው የሆነ አካል በዛ ውሃ እንዲረጭ ይደረጋል ማለት ነው። እላው ላይ እንዲፈሰስበት ይደረጋል። በዛ ሁኔታ መፍትሄ ይገኛል ማለት ነው። ሱብሃንአላህ። ሁለተኛው ደግሞ እዚሁ ጋር ተያይዞ የሚገኘው ነገር ምንድነው? ቡዳ የበላን ሰው ማን እንደሆነ ላናውቅ እንችላለን። የምንጠራጠረው ደግሞ አንድ ሁለት ሶስት አራት ብለን የምንይዛቸው ሰዎች ከሆኑ እነዛ ሁሉም ሰዎች እንዲታጠቡልን እናደርጋለን። ነገር ግን ይህን ስናደርግ መጠንቀቅ ያለብን ነገር ውስጣቸውን ሞራላቸውን በማይጎዳ መልኩ ነው፣ እርግጠኛ ስላልሆን ማለት ነው። ያንን ሰው ለማግኘት ስንል ነው የሰበሰብናቸው አይደለ? ስለዚህ እነዛን ጀማዓዎችን ስንሰበስብ ሞራላቸውን በማይነካ መልኩ ጉዳዩ የጥርጣሬ ጉዳይና እንዲሁም ተጠቂው የሆነ አካል እንዲድን ብቻ ስለተፈለገ ታስቦ ብቻ እንደሆነ በማስረዳት ነው። ያንን ስናስረዳቸው እነሱም እንዲተባበሩን ግድ ይሆናል ማለት ነው። ምናልባት ያ ሰው የተጎዳው ሰው ማን እንደሆነ የማያውቅ ከሆነና የእሱ ቤተሰቦች የሚያውቁ ከሆነ ማድረጉ የተሻለ የሚሆነው ያ ሰውዬ እንዲታጠብበት ይደረጋል። ከታጠበበት በኋላ ያን የታጠበበትን ውሃ ቤተሰቦች ይዘው ሂደው ይሄ ታማሚው ሰው ሳያውቅ ድንገት መርጨት፣ ማስደንገጥ ማለት ነው። ታጠቡ በሚባሉ ሰዓት ታዲያ እምቢ ማለት አይቻልም። ለዚህም ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ወኢዘ ስቱግሲልቱም ታጠቡ በምትባሉ ሰዓት ምናልባት አይነ ናስ በልታችሁ ልትሆኑ ትችላላችሁ ተብላችሁ ታጠቡ ስትባሉ
ስትባሉ ፈግሲሉ ታጠቡላችሁ እሺ ብላችሁ ታጠቡ ምክንያቱም አይነናስ ወደ መጨረሻ አካባቢ ለጥቀሰው የምፈልገው ነገር አለ አይነናስ ቡዳ የሚባለው ሰው ማን ነው የሚለውን ወደ መጨረሻ አካባቢ ስገልጽላችሁ ግልጽ ስለሚሆንላችሁ ይሄ ጉዳይ በጣም አሳሳቢ ጉዳይ ላይ ሆን ይችላል ማለት ነው በሁለተኛ ደረጃ ደግሞ በፍጹም ያ ሰው ካልታወቀ ምናልባት ቤታችሁ እንግዳ መጥቶ ቡዳ ካልበላችሁ ወይም ቤታችሁ ማንም ሰው ካልመጣ ወይም መጥቶ ካልተገረመባችሁ ኖርማል የሆነ ነገር ከተመለከታችሁና ማንነቱን ማወቅ በፍጹም የማታውቁበት ደረጃ ላይ ከደረሳችሁና ያን ነገር ማሰብ የሚያዳግታችሁ ከሆነ ለታደርጉ የሚገባው ሁለተኛ መፍትሄ ነው አላህ Subhanahu Wa Ta'ala ያወረዳቸው ቁርአኖች አሉ እዚህ ላይ ማስቀምጥላችሁ በፎቶ በተክላላ እነዚህ የአላህ Subhanahu Wa Ta'ala ቃላቶች ሲሆኑ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንድንጠቀምባቸው ያዘዙን ሲሆኑ ትክክለኛ ሶሂህ በሆነ ሐዲስ የተረጋገጡ ስለሆኑ እነዚህን በጻፍኩላችሁ መሰረት ልትጠቀሟቸው ትችላላችሁ በደንብ በቅድመ ተከተል ልትተገብሯቸው የሚገቡ የአላህ አንቀጾች ናቸው እነዚህን ከተገበራችሁ በርግጠኝነት ከዛ ችግር ተወጣላችሁ እሺ አሁን ደግሞ ላነሳ መፈልገው ነገር በዚህ በአይነናስ የተጎዳ ሰው እስከሞት ያደርሰዋል ወይስ ደግሞ ህይወቱ ላይ ጨለማ ብቻ ነው የሚያደርስበት በህይወቱ ተስፋ እንዲቆርጥ ተስፋ እንዳይኖረው ያደርገዋል ወይስ እስከሞት ድረስ ሊያደርሰው ይችላል የሚለውን ጉዳይ ላነሳ ፈለኩኝ ለዚህም ነብይ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ አክተሩ መን የሞቱ ሚን উম্মቲ ከኔ ህዝቦች እኮ ከኔ উম্মዎች እኮ አብዛኛዎች የሚሞቱት እኮ بعد القضاء والقدر الله سبحانه وتعالى ከቀደረባቸው አላህ ከወሰነባቸው ውጪ ደግሞ ከዛ ጋር አብሮ ተያይዞ ሊሞቱ የሚችሉበት አጋጣሚ ምንድነው በማለት አብዛኛዎች የሚሞቱበትን ሲናገሩ بسبب العين በአይን ناس የተነሳ ነው በማለት ተናግረዋል ነብይ መሐመድ ሰለላሁ ዐለይሂ ወሰለም ከነዚህ ከሚሞቱት ደግሞ አብዛኛዎች ሴቶች ናቸው ሊሆኑ የሚችሉት ምናልባት ውበታቸው በጣም የበዛ ሆኖ ሰዎች ሲመለከቷቸው የሚያስደነግጥ ውበት ኖሯቸው እንዲሁም ደግሞ አለባበሳቸው በጣም የሚያምር ሆኖና ሰዎች አይናቸውን ሊጥሉባቸው የሚችል አለባበስ ለብሰው ሲወጡ እንደዚህ አይነት የመሳሰሉ አብዛኛዎች ሴቶች ጋርም የሚከሰት እንደሆነ ልናውቅ የሚገባ ነው ማለት ነው ከዚህ አይነናስ ጋር እንዳንገናኝ የሚያደርገን ወይም አይነናስ እኛን እንዳይጎዳን የሚያደርገን ነገር ማለት ነው ሁሌም ከሶላት በኋላ አዝካሮችን መርሳት የለብንም እንዲሁም ጧትና ማታ ደግሞ ጧት ከእንቅልፋችን ስንነሳ ማታ ደግሞ ወደ እንቅልፋችን ስንሄድ አዝካሩል ሷባህና አዝካሩል መሳ ተብለው የሚጠሩትን ዚክሮች ማለት አለብን እነዚህን ለማግኘት ደግሞ ሰርች ማድረግ በጣም በቂ የሆነ ነገር ነው ከሶላት በኋላ የሚደረጉ ዚክሮች ብለን ሰርች ብናደርግ አዝካሩል ሷባህ በጧት የሚደረግ ዚክር ካል አዝካሩል መሳ በማታ የሚደረግ ዚክር ካል ዚክሮች በትክክል ይመጡልናል እነዛን ሐፍዘን በየጊዜው ልንላቸው የሚገቡ ጉዳይ ናቸው ከዚህ አይነናስ መጀመሪያውንም ላለመግባት ለመራቅ ማለት ነው አሁን ደግሞ ወሳኝና በጣም አሳሳቢ ብዬ ያያስኩት ነገር ምንድነው አይነናስ ሊበሉን የሚችሉ የሆኑ ሰዎች ሊያደርጉት የሚገባ ነው ለምሳሌ አንድ የሚያምር ሰውን ከተመለከታችሁ ወይም የሚያምር የሆነ ነገር ስትመለከቱ መጀመሪያ ልትሉ የሚገባችሁ ነገር ማሻአላህ ላ ቁወተ ኢላ ቢላህ የሚለውን ቃል መናገር ነው አይነናስ የሚበሉ ሰዎች እነማን ናቸው አይነናስ የሚበሉ ሰዎች ሁሉም ሰዎች ናቸው ማንንም ሰው አይነናስ ሊበላ ይችላል ማሻአላህ የሚለውን ቃል እስካልተናገርን ድረስ ላ ቁወተ ኢላ ቢላህ የሚለውን እስካልጨመርን ድረስ በአይናችን ሰዎችን ልንጎዳ እንችላለን ማለት ነው ለዚህም ነብይ መሐመድ ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ ማንሳት ፈልጋለሁ አልዓይኑ ለሁ ሐቁን ይላሉ ለሁሉም አይን እኮ ሐቅ አለው የቡዳ ዘር አለ ማለት አይደለም ልብ በሉ ምናልባት አንዳንድ ሰዎች ላይ ገኖ ሊታይ ይችላል ይሄ የአይን ናስ ጉዳይ ማለት ነው ገኖ የሚታየው ደግሞ ይሄንን ማሻአላህ ላ ቁወተ ኢላ ቢላህ የሚለውን ስለማይሉ ማለት ነው እንጂ ሁላችንም ላይ ይሄ ነገር ያለ ነው ማለት ነው የዛሬው ፕሮግራሜ ቢረዝምም በጣም ጠቃሚ ስለሆነ ለብዙ ሰዎች ሼር ማድረግን አደራ እንዳትረሱ ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ